የሚያመጣ ክፉ ነገር ሁሉ እነሆ ከቤታችሁ ተጠራርጎ ይወጣል። ደስ ይበላችሁ። እግዚአብሔር ይመስገን። ድንግል ማርያም በማማለድ ከኛ አትለይ። ስላሴ ባርከውናልና ደስ ይበላችሁ። እግዚአብሔር ይመስገን። ጊዮርጊስ ቤተክርስቲያን በታምር እየሰሰራ እዛች መቃብር ቤት በ1980 ዓመተ ምህረት በደርግ ዘመን በ1980 ዓመተ ምህረት በዛ በደብረ ጽባህ ቅዱስ ጊዮርጊስ ቤተክርስቲያን መቃብር ቤት በመቀመጥ ሳስተምር ቆይቻለሁ። ነገር ግን በዛን ጊዜ በእውነት ለዓለም የሚያስደንቅ እጹብ ድንቅ የሆነ ህንፃ ይሰራል ብዬ ተናግሬበት ነበር። ጊዜው ደርሶ አሁን እጹብ ድንቅ የሆነ ህንፃ እየተሰራ ነው። ክብር ምስጋና ለመድኃኔዓለም። ገና ሲያልቅ ታውታላችሁ። ሌላም የተናገርኳቸው ትንቢቶች አሉ። ይደርሳል፣ እርግጠኛ ነኝ። ስለዚህ እንደ እግዚአብሔር ፈቃድና ቸርነት በጥር 15 የቅዱስ ቂርቆስ ንግስ ሚዲያዎች ልኬ ተቀርጾ ነበረ። በመምህር ጂ መስቀል በሚለው በዩቲዩብ ላይ ለቅቄው እስከዛሬው ድረስ ከ15000 ሰው በላይ አይቶታል። ክብር ምስጋና ለመድኃኔዓለም ይሁን። ከ15000 ሰው በላይ ታሪኩን በአጠቃላይ አይቶታል። አሁንም ገብታችሁ ማየት ትችላላችሁ። መምህር ጂ መስቀል በሚለው ኢንተርኔት ላይ ገብታችሁ በዩቲዩብ ላይ ማየት ትችላላችሁ። እና እንደ እግዚአብሔር ፈቃድና ቸርነት ይህ እጹብ ድንቅ የሆነ ቤተ ክርስቲያን በቅርብ ቀን እንደሚጠቃለል ተስፋ አደርጋለሁ። ብዙ ሰዎች ተስፋ ሰጥተውኛል። እግዚአብሔር ይመስገን። አሁን እስክመጣ ድረስ ከዛም ከዚህም ከዚህም የተሰባሰበ ወደ 70,000 ብር ባንክ አስቀምጬ ነው የመጣሁት። 100,000 ብር ሳይሞላ አላመጣም ብዬ አስቀምጬዋለሁ። ግን 70,000 ብር ደርሷል። እስከ ትናንትና ድረስ 70,000 ብር ደርሰናል። አሁን በዚህ ሳምንት 100,000 ብር ይሞላል እርግጠኛ ነኝ። ከዛ በዚህ ሳምንት ውስጥ 100,000 ብር ገቢ እናደርጋለን። እግዚአብሔር የተመሰገነ ነው። ዛሬ ወደ 3 መኪና ሰው ከአዲስ አበባ ይዘን መጥተናል። እግዚአብሔር የተመሰገነ ይሁን። ክብር ምስጋና ለዘ የካቲት 23 እንግዲህ ማያችን እዚህ ነው፣ ቋሚ ነው። ታህሳስ 3 ዜና ማረቆስ፣ የካቲት 23 ደብረ ብርሃን፣ ግንቦት 23 ቡልጋ ክርስቶስ ሰብራ፣ እነኚህ ቋሚ መደበኛ የጉዞ ቀኖች ናቸውና አብረን እንውላለን፣ አብረን እንሰራለን። አሁን የተቀመጣችሁ ተነሱና እስቲ እኔ እስከ ትላንት 70,000 ብር አስቀምጫለሁ ብያችኋለሁ። አሁን ከእናንተ ደግሞ 100,000 ብር እፈልጋለሁ። ሌላም ስጦታ አለኝ። አሁን እዚህ ያመጣውላችሁ 4,000 ብር የሚያወጣ መጽሐፍ ይዤላችሁ መጥቻለሁ። ይቺ ትንቢት አላት። እንግዲህ እርሱ አባታችንም እንዲያዋል እሳቸውም ስላሉበት እሺ፣ አሁን ብሩን የምትሰጡኝ እዚህ ቦታ ላይ ነው። በመጀመሪያ እስቲ 1,000 ብር የሚያስቀምጥ ሰው ይምጣ። እኔ ጎደሎ ስለማልወድ 1,000 ብር የያዘ ሰው ብቻ ወደ እኔ ይምጣ። 1,000 አጨብጭቡ። እናንተ ዝም ብላችሁ አጨብጭቡ። አንዴ